ፍቅር ሽንሳላው መጣውን ጭጋ ለላም ሰልፈል አንጋፋው ድምጻዊ አለማየሁ እሸቴ በቅጽል ስሙ ኤልቪስ ፕሪስሊ ከዚህ ዓለም በሞት ተለየ። ወርቃማው የተባለ ለሚጠቀሰው የኢትዮጵያ የሙዚቃ ዘመን የመጀመሪያው ተጠቃሽ ድምጻዊ አለማየሁ እሸቴ ነበር። በተለያዩ ዘመን ተሻጋሪ ስራዎቹ በኢትዮጵያውያን ልብ ውስጥ ከፍ ያለ ክብር ያለው አለማየሁ እሸቴ ትላንት በመደበኛ ስራ ሁሉ አመሻሹንም እስከ ምሽቱ 1 ሰዓት ከ30 ድረስ ከወዳጆቹ ጋር ሲጫወት አምሽቶ በድንገት በተነሳበት የልብ ህመም ምክንያት ህይወቱ ማለፉ ተሰምቷል። ድምጻዊ አለማየሁ እሸቴ የፊታችን ቅዳሜ በሂልተን ሆቴል በሚከናወነው የአርቲስት አለም ጸሃይ ወዳጆ የጥበብ መድረክ ላይ የኢትዮጵያ ሽልማት የክብር ተሸላሚ ሆኖ ሊሸለም ቢወጠንም ሞት ቀድሞታል። ስቀሽ አታስቂኝ እንዳሞራ ከንፋውጥቼ ልብረራ ማን ይሆን ትልቅ ሰው ምሽቱ ደመቀ የወይን ሐረጊቱ ደንየው ደነባ አዲስ አበባ ቤቴ የሰው ቤት የሰው ነው ተማርክ ያለሽ ወልደሽ ተኪ እናቴና ተማር ልጄ የተሰኙና ሌሎች በርካታ በሙዚቃ አፍቃሪ ልብ ውስጥ ከፍ ያለ ስፍራ የተሰጣቸው የሙዚቃ ስራዎችን የሰራ ሲሆን ለመጀመሪያ ጊዜ በ1955 ዓመተ ምህረት በፖሊስ ሰራዊት ኦርኬስትራ በመቀጠር ነበር የሙዚቃ ሀሁን የጀመረው። አንጋፋው ሙዚቀኛ አለማየሁ እሸቴ በወቅቱ በሚጫወታቸው የሙዚቃ ስራዎቹ ነበር ኤልቪስ ፕሪስሊ የሚል ቅጽል ስም ተሰጥቶት የነበረው። በአብዛኛው የውጭ ሙዚቃዎችን ይጫወት የነበረው አለማየሁ እሸቴ ከአማርኛ ደግሞ የጥላሁን ገሰሰን ሙዚቃዎች ያዜም እንደነበር በአንድ ወቅት ከሰጠው ቃለ መጠይቅ ለመረዳት ይቻላል። በአንጋፋ አርቲስቶች መዝገበ ህይወት የሰፈረው ታሪኩ እንደሚያትተው አለማየሁ እሸቴ የሁለተኛ ደረጃ ትምህርቱን በአርበኞች ትምህርት ቤት እየተከታተለ ባለበት ወቅት ባደረበት ጥልቅ የሙዚቃ ፍቅር ነበር ፖሊስ ኦርኬስትራን የተቀላቀለው። ጋሻ አለማየሁ ባዘፋፈን ስልቱና መድረክ ላይ ሲጫወት አይኑን ስለሚጨፍንበት ምክንያት በአንድ ወቅት እንዲህ ብሎ ነበር። ገና ከህፃነቴም ጀምሮ ሙዚቃ ስሰማ ከውጭ አይደለም ከውስጥ ይነዝራል ሰውነቴ። ከልጅነቴም በተለይ እንግዲህ ፐርፎርም አደርጋለሁ ስል መድረክ ላይ ስወጣ ያቺ ስትወጣለችና ያወዛውዘኛል። ያ እንግዲህ ለተመልካቾች ደግሞ ልዩ ደስታ እየሰጠልኝ እስካሁን አለ እግዚአብሔር ይመስገን። በነገራችን ላይ የሚመስል ነገር የለብኝም በተፈጥሮዬ አይሆንልኝም የእውነት ነገር ነው እና ስሜቴ ስለሚፈነቅለኝ የማረገው እንጂ በሚመስል ማረገው ነገር የለኝም እስካሁን ድረስ። ሙሴ ናርሲስ ናልቫንዲያን በአድናቆት እያዩ ለሌላ ምሳሌ እያረጉ ይናገሩብኝ ነበር ይሄ ልጅ ውስጡ ሪትም አለ ራሱ ሪትም አለው ይነዝረዋል ይሉኝ ነበር። ስለዚህም ነው ስዘፍን እንኳን በተፈጥሮ ሆኖ አይኔን የምጨፍነው ለዚህ ነው የምናገረውን መልእክት እኔ ውስጥ አለ። ፊቴ ይቆሙትን የተቀመጡትን ሰዎች አላይ እኔ ውስጥ ነው የምገባ ራሴ ውስጥ ነው የምገባው እና የዛ ሁኔታ ነው የሚያነቃንቀኝ ለማለት ነው። የመልካም ትዳር ተምሳሌት የሆነው ጋሻ አለማየሁ ከባለቤቱ ጋር የተገናኘበትን አጋጣሚና እንዲሁም ከስራ እንድትቀር ስላደረገበት ምክንያትም እንዲህ ብሎ ነበር። 53 ዓመተ ምህረት የለውጥ እንቅስቃሴ በኢትዮጵያ ላይ ነበረ። የክቡር ጀነራል መንግስቱ ነዋይ እንቅስቃሴ ነበረው ነው። እሱ ከመሆኑ ጥቂት ቀን በፊት ጀነራል ጽጌ ዲቡ የሚባሉት በጣም ከኮሎኔል ረታም የበለጠ ልዩ ፍቅርና እንትን የነበራቸው ለስፖርትና ለሙዚቃ ነበር። እኔ አላቃቸው እኔ አልደረስኩባቸው። እሳቸው ሰው ወደ ውጭ ሀገር ሄደው ኖሮ ሴቶች ልጆች ቆንጆ ለብሰው ቆንጆ ቆንጆ የሆኑ ልጆች ሲምፎኒ ሙዚቃ ሲጫወቱ ሲያዩ በአገሬ ላይ ለምንድን ነው እንደዚህ የማይሆነው በሚል መልክ በጥሩ ቤተሰብና በትምህርት ቤት ውስጥ እየታነጹ ያሉ ልጆች ከየክፍለ ሀገሩ እንዲመጡላቸው ትእዛዝ ይሰጣሉ። ይህም የሆነው ከ53 በፊት ነው። ኦልሞስት 53 ሲጠጋ በተለይ ብዙዎቹ ከጎጃም ከጎንደር ከደሴ አካባቢ የመጡ ናቸው እና የኔም ባለቤት እድሉ ደርሷት ኖሮ ከትምህርት ቤት ተመንጥራ ወዲህ ትመጣለች እና ከጓደኞቿ ጋር እዛ ካምፕ ትገባለች እና ሰውየው እንደ አባት ሆነው በጣም አስከብረው ልጆቹን እነ ሲኞር ኮስቲ እነ ሲኞር ፌሬቲ የሚባሉት ጣሊያኖች ነበሩ የሚያሰልጥኗቸው ቫዮሊን የተማሩት የሚበዙት
እና አልፎ አልፎም ደግሞ ውዝዋዜ ፍላጎት ያላቸው አንዳንድ ልምድ ያረጉ ነበር። እና የኔ ባለቤት ከዛ መሃል የምትማረው ነበረች። ለውጥ ከመምጣቱ ሁለት ወር ሶስት ወር በፊት የነበረ ታሪክ ነው ይሄ። ከዛም በኋላ እኔ በ54 ዓመተ ምህረት መጨረሻ አካባቢ ላይ እዛ አካባቢ ስገባ ከእሷ ጋር መተዋወቅ ጀመር። እንግዲህ ከዛ በኋላ ያለው ታሪክ ረጅም ነው። በድንገት የመገናኘትና የመተዋወቅ ሁኔታ ይኖራል። የእግዚአብሔር ፍቃድን ደግሞ በሰው አይወሰንም። ከዛም በኋላ በድንገት የመዋደድ ሁኔታ ይመጣል። እኔም ደግሞ ጉልበተኛ ነኝ ባይነኝ ብርኩኝና ሚስቴን ስለምወዳት በዛ አካባቢ እንዳትታይብኝም ከነበረኝ ስግብግብነት ሊሆን ይችላል ከስራዋ እያስቀነስኩ አስቀረኋት። እርግጥ ከጥቂት ጊዜ በኋላ ብዙዎችም ደግሞ እየተበታተኑ በየራሳቸው ስራ ሄዱ። ያን ሁኔታው ትቀና ነበር ማለት ነው? ኦፍ ኮርስ ሰው እኮ ለሚወደው ነው የሚቀናው። ካልወደድኩኝ እንዴት ቀናለሁ? የአንጋፋው ድምፃዊ አለማየሁ እሸቴን ሞት ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀዘናቸውን የገለጹ ሲሆን ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ። ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበር አውቃለሁ። ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞትም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በጋሻ አለማየሁ እሸቴ የተሰማቸውን ሀዘን ገልጸዋል። ሌላኛው ደግሞ ስሜቱን ያጋራው ጋዜጠኛና የዜማና ግጥም ደራሲ ሀብታሙ ቦጋለ ስለ ኢትዮጵያ በሚል ርዕስ የፊታችን ሐሙስ በሚለቀቀው የሙዚቃ አልበም ላይ ከጸጋዬ እሸቱ፣ ከግርማ ተፈራ፣ ከዘቢባ ግርማና ከጠረፍ ካሳሁን ወይንም ኪያ ጋር ለተጫወተው ሙዚቃ ክሊፕ ቀረጻ ቅዳሜ ያለንን ቀጠሮ ለማስታወስ ትላንት 8:53 ላይ ደውዬለት ነበር። ድካም ባዘለ ድምጽ ሄሎ አለኝ። የድምጹ ድካም አሳስቦኝ ምን ነው ጋሼ ሰላም አይደለህም እንዴ አልኩት ይላል ሀብታሙ ቦጋለ። ጋሻ ለማየው ሲመልስም ልቤን እያመመኝ ነው። ወደ ጣሊያን ሀገር ለህክምና ልሄድ ትኬት ቆርጫለሁ። እናንተ ግን ስራችሁን ቀጥሉ። የኢትዮጵያ አምላክ ከእናንተ ጋር ይሁን ብሎ ተሰነባበተኝ። ይኸው ዛሬ የመሞቱን መርዶ ሰማው። ማመን ነበር ያቃተኝ። ጋሻ ሊክስ የምትወደው አምላክ ነፍስህን በገነት ያኖረው ሲል ሀዘኑን ገልጿል። ሳይታሰብ በድንገት በልብ ህመም ህይወቱ ስላለፈው አርቲስት አለማየሁ እሸቴ የተለያዩ የሙዚቃ ባለሙያዎችና የተለያዩ ሰዎች ሀዘናቸውን እየገለጹ ሲሆን የሙዚቃ ባለሙያው ሰርጸ ፍሬ ስብሐት በጣም አዝናለሁ በእውነት። ከሳምንት በፊት የአዲስ ወግ ውይይት መድረክ ላይ በክብር እንግድነት ተጋብዞ ሁሌም ከሚታወቅበት ዘናጭነቱና ኩሩ አረማመዱ ጋር ያገኘሁት አለማየሁ እሸቴ በማይጠገበው ሳቅ ጨዋታው ከኋላ ዘመን ትዝታዎቹ ፈገግ የሚያሰኙትን እያወጋ ሲያጫውተን ነበር ይላል ሰርጸ ፍሬ ስብሐት። ለህክምና ውጭ አገር ቆይቶ ጥሩ ህክምና አግኝቶ መመለሱን ነገረን። እኔም ስቱዲዮ ውስጥ እየተቀረጸ ስላለው ሀገርን የተመለከተ ስራው አንዳንድ ነገር ጠየቅኩት። ዘና ብሎ ከስቱዲዮ ልምዱ ጋር አወዳድሮ አንዳንድ ነገሮች ነገረኝ። ወደ ውይይት መድረኩ ገባን። ውይይቱ ሲጠናቀቅ በክብር ወደ መድረኩ ተጋብዞ የሚገርም የሀገር ፍቅር የተሞላ መልእክቱን በርዕቱ አንደበት አቀረበ። ለካ ያ ንግግር የመጨረሻው ነበር። የዚያን ቀን ላገኘነው ለሁላችን የዛሬ ህልፈቱን መስማት በፍጹም የሚታመን ዜና አይመስለኝም። የዜናው እውነትነት አጠራጥሮኝ ብዙ ሰዎች ጋር ደወልኩ፣ እውነት ነው አሉኝ ይላል የሙዚቃ ባለሙያው ሰርጸ ፍሬ ስብሐት። በኢትዮጵያ ሙዚቃ የሪኮርዲንግ ታሪክ ውስጥ የተሳኩና ጥራታቸው ከፍ ያሉ ከ400 በላይ ምርጥ ስራዎችን ያበረከተው ጌሪ ኮፐር፣ ኢትዮጵያዊው ኤልቪስ፣ አለማየሁ ቴክሱ፣ ነጭ ነው ፈረሱ እየተባለ በአድማጮቹ የተደነቀው አለማየሁ እሸቴ የኢትዮጵያ ሙዚቃን ዓለም አቀፍ ተወዳጅነት እንዲያገኝ ያደረገ ድንቅ ድምጻዊ ነበር። ወርቃማው እየተባለ ለሚጠቀሰው የኢትዮጵያ የሙዚቃ ዘመን የመጀመሪያው ተጠቃሽ ድምጻዊ አለማየሁ እሸቴ ነበር። የህልፈትህን ዜና በፍጹም አልጠበቅኩም ነበር። በጣም አዝናለሁ። መተኪያ አይገኝልህም። ታላቁ ጥበበኛ አለማየሁ እሸቴ ነፍስ ሄር ሲል የሙዚቃ ባለሙያው ሰርጸ ፍሬ ስብሐት የተሰማውን ገልጾ ነበር። ሌላኛው የሙዚቃ ባለሙያ ሳሙኤል ይርጋ፣ ጋሻ አለማየሁ እሸቴ ከዚህ ዓለም በሞት በመለየቱ እጅግ በጣም ከልብ ያዝኛለሁ። ታላቅ ኢትዮጵያዊ የጥበብ ሰው ነበር።
በኢትዮጵያ ዘመናዊ የሙዚቃ ታሪክ ውስጥ መቼም የማይረሳ ስራን ለሀገራችን ያበረከተ ታላቅ ሰው ነበር። እኔንም ብዙ ጊዜ እንደ አባት ያበረታታኝ፣ አብረንም በተጫወትንባቸው ጊዜያት ሁሉ እጅግ በጣም ደስተኛ ሆነን ብዙ አዳዲስ ስራዎችን ለመስራት ስናቀድም ነበር። መቼም ሞት ቀጠሮ የለውምና ይህንን ታላቅ ሰው በድንገት አጣነው። ነፍሱን በገነት ያኖርልን ሲል የሙዚቃ ባለሙያው ሳሙኤል ይርጋ ሐዘኑን ገልጿል። ነፍስህር ጋሻለማየሁ ይር ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።